እግዚአብሔር ደኛ የሰማይትነትን ሥራ ቅዱሳ ቅዱሳን ስለሚሆኑ ሰማይታት እንማልዳለ ሰማዕት ማለት ምን ማለት ነው ሰማዕታት የምንላቸውስ እነማንን ነው በግዕዝ ስም ማለት ምስክር ማለት ነው ስለዚህ ሰማዕት ምስክር የሆነ ምስክሮች ማለት ነው እና ስለ ክርስቶስ መነሻው የማቴዎስ ወንጌል ምዕራፍ 10 ላይ ያለው የመድኃኒ ያለም የኢየሱስ ክርስቶስ ትምህርት ነው በሰው ፊት የሚመሰክርልኝን እኔም በሰማያ አባቴ ፊት ምስክር እሆንለታለሁ ስላለ ስለ ክርስቶስ የሚመሰክሩ ሁሉ በእውነት የሚመሰክሩ ሁሉ ሰማዕታት ይባላሉ ስለዚህ መጀመሪያ የመጀመሪያው ምስክርነት ለሐዋርያት የተሰጠው ማስተማር ነው ማስተማር ስለ ክርስቶስ መመስከር ሳይፈሩ ሳያፍሩ ቅዱስ ዳዊት እንዳለው ማለት ነው ባሕዛብ ነገስታት ፊት ስለ ስምህ መሰክራለሁ እንዳለው በየትኛው ፊት ስለ ስሙ መመስከር ሁለተኛ ከዚህ የተነሳ ክርስቶስን እንዲክዱ እንዲጥሉ ከማስፈራሪያ ከጭንቅና ከመከራ ጋር ሲመጣ እርሱ አምላክ ነው ብለው ራሳቸውን ለተሳለው ስለት ለነደደው እሳት ለሚፈጫቸው መንኮራኩር ለሚጣሉበት ማንኛውንም ደይን ሳይፈሩ የሚቀበሉ ሁሉ ሰማእታት ይባላሉ በተለይ የሚታረዱት ስለ ክርስቶስ ተብሎ የሚታረዱት የሚሰየፉት የሚቃጠሉት እነዚህ ሰማእታት ይባላሉ ሁለተኞቹ ሰማእታት እነዚህ ናቸው ሶስተኛ የሚሰደዱትም ስለ ክርስቶስም ብለው የሚሰደዱት ሁሉ ጌታችን ከአንዱ ከተማ ሲያሳድዷችሁ ወደ ሌላዊቱ ሂዱ ይህን ሲያደርጉባችሁ ብፁዋን ናችሁ በአንቀጸ ብፅዋን ላይም ስለ እኔ የሚሰደዱ ብፁዋን ናቸው ብሏል እና እነዚህም ንኡዳን ክቡራን ናቸው ሰማእታት ናቸው የሚታሰሩትም እንዲሁ እንዲሁ ሰማእታት ናቸው አሁን ቅዱስ ዮሐንስ ወንጌላዊው ራእያ ዮሐንስ ምዕራፍ አንድ ቁጥር ስድስት ላይ እንደገለጸው ተግዞ ፍጥሞ ደሴት በነበረበት ጊዜ ራእዩን ሲጽፍ ከዚህ ነው የተጀመረው እና ስደቱን እሱ ራሱ ሰማእትነት ይለዋል ከክርስቶስ ትግስት የምካፈል በፍጥሞ ደሴት ነበር ሁኔ ወንድማችሁ የምሆን ብሎ ያነሳና ተሰዶ በፍጥሞ ሆኖ ከክርስቶስ ትግስት ተካፋይ እንደሆነ ምክንያቱም ክርስቶስ ስለ ሁላችን ሲሞት ሲሰድቡት ሲያንገላቱት በመቃራሱን ሲመቱት ሲያፌዙበት ሁሉን ነገር ሲያደርጉት ታግሷል ይሄ ማንኛውም ነገር ይሄ በስደትም የሚታገስ ሁሉ ሰማእት ይባላል ከዚሁ ጋር ሌሎቹ ሰማእታት የሚባሉት ደግሞ በሚኖሩበት ከተማ ወይ መንደር የትኛውም የገጠር ቀበሌ ቢሆን ክርስቲያን በመሆናቸው ምክንያት ክርስቲያን ያልሆኑ ሰዎች የሚያደርሱባቸውን ግፍ የሚታገሱ ሰማእታት ናቸው ለምሳሌ መሬታቸውን የሚነጠቁ ይኖራሉ በንግዳቸው ተጽዕኖ የሚደርስባቸው ይኖራሉ በቢሮ ሲሄዱ የሚንገላቱ ይኖራሉ ይሄ በየትኛውም ዘመን አለ እነዚህም ሰማዕታት ናቸው ትዕግስት ነው መሰደድም ይችላሉ አላስኖራቸው ሲሉ መሰደድም ተባርኮላቸዋል መቤታችንም ጌታችን ይዛ መጀመሪያ ተሰዳለች የሰማዕታት እናታቸው የምትባልም ለዚህ ነው ግን ደግሞ ታግሶ እዚያው ደግሞ መከራውን የሚቀበል ንብረቱን ሲወርሱት ይወረሳል ፍትህ ያጣል ይንገላታል ክርስቲያን በመሆኑ ብቻ መገለል ይደርስበታል ፍትርት አያገኝም አድሎ ይደረግበታል በአኗኗሩ እንደዚህ ካልሆናችሁ እኛን ካልመሰላችሁ እንደዚህ እናደርጋችኋለን እያሉ የሚያደርጉባቸው እነዚህ ሁሉ ሰማዕታት ናቸው የመጨረሻዎቹ ሰማዕታት እነዚህን ሰማዕታት ሲረዱ ሲረዱ ፈተና የሚገጥማቸው ሰዎች እነዚህ ሁሉ ሰማዕታት ይባላሉ እና ስለ ክርስቶስ ብለው የሚያስተምሩ ምንም ሳይፈሩ የሚያስተምሩ እውነትን የሚመሰክሩ ስለ ክርስቶስ ብለው የትኛውንም መከራ እስከ ሞት ድረስ የሚቀበሉ ስለ ክርስቶስ ብለው የሚሰደዱ ስለ ክርስቶስ ብለው በኑሯቸው የሚገጥማቸውን ፈተና የሚታገሱ ስለ ክርስቶስ ብለው እነዚህን ደሞ ሰማእታቱን የሚረዱ እነዚህ ሁሉ ሰማእታት ይባላሉ እና ሰማእታት ናቸው ምስክርነታቸውም ስለ እውነት ነው ስለ ክርስቶስ ነው መከራን ይቀበላሉ እንጂ በአንዳችም ሰው ላይ መከራ አያመጡም በእኛም በቤተክርስቲያናችን በፍት መንፈሳዊ ሰማእትነትን እንዲሁ ያብራራዋል። አንቀጽ ሀያ ስለ ሰማእትነት ያወራል ይህን የማቴዎስ ወንጌል ጠቅሰው ሊቃውንቱ እንዲህ ቃል በእኔ ስለ እኔ በሰው ፊት የሚመሰክርልኝን እኔም በሰማይ አባቴ ፊት መሰክርለት የሚለውን ገንዘብ አድርገው መከራ የሚታገሱት እነዚህን ሁሉ ሰማእታት ይላቸዋል ሰማእታት የምንላቸው እነዚህን ነው ብለው አብራርተውታል እነዚህ ሁሉ ሰማእታት ናቸው ቅዱስ ዮሐንስ እንዳለውም በሌሎቹም ቦታዎች ቅዱስ ጳውሎስም በሮም መልክቱ ምዕራፍ ስምንት ላይ እንዳብራራው ረሃሙን ጽሙን የሚታገሱት ብዙ ነገር እየተደረገባቸው ምክንያቱም እነዚ ሁሉ የሚደረጉት ከክርስቶስ ለመለየት ነው እና ከክርስቶስ ፍቅር የሚለየ ማን ነው ብሎ ረሃብ ነው ጥም ነው ስደት ነው መከራ ነው ሞት ነው ስራት ነው እያለ ይዘረዝራቸዋል እነዛም ሁሉ የሚታገሱ ሰማእታት ይባላሉ ሰማእታት እነዚህ ናቸው እንደ እግዚአብሔር ትእዛዝ ሲመላለስ ያልነበረ ምእመን ስለ ሃይማኖቱ መከራ ቢቀበል ሰማእት ልንለው እንችላለን ምንም ጥርጥር በሌለው መንገድ በክርስቶስ ስም ክርስቶስ አምላክ ነው ብሎ መከራ የተቀበለ ሁሉ ሰማእት ነው ቅዱስ ነው ይህ በቅዱሳን መጻፍት የተጻፈ ነው አንዳንድ ሰዎች ግን ከሚያውቋቸው ሰዎች ለምሳሌ ከሚያውቋቸው ሰዎች አንዱ በኃጢአት የሚያውቁት እና እንዴት ሰማዕት ሊባል ይችላል ብሎ ሊያስቡ አይገባቸው አንድ ሰው በተለይ መከራ በደም ከተቀበለ ከሁሉም በላይ ክብር ያገኛል ሰማእትነትን በመጽሐፍ ቅዱስ በደም መጀመሪያ በምሳሌው የተገለጸው የት ነው ብለን ስናነብ በኦሪት ዘሌዋውያን ስለ ኦሪት መስዋዒት ተዘርዝሯል ስለ ኦሪት እና በኦሪት መስዋይት ላይ በኦሪት ዘሌዋውያን ላይ እንደተገለጸው በዘመነ ኦሪት ከክርስቶስ መምጣት በፊት ይሰው የነበሩ የመስዋዕት እንስሳት አሉ ለምሳሌ መስዋዕት ዕለት የሚባለው ጧት አንድ በግ ይሰዋ ነበረ እና የመስዋዕቱ እንስሳት አንደኛ በግ ነው ከፍተኛው ስፍራ የያዘው በግ ነው ሁለተኛ ፍየል ነው ሶስተኛ ወይፈኖች አሉ ጊደሮች አሉ አራተኛ ከነዚህ ውጭም ርግብና ዋኖስ ሆኖ ይቀርባሉ ከዚያ በኋላ ያለው ቁርባን የሚሆነው ከህል ወገን የሚቀርባል ሐዋርያትንም እናንተን እንደ በጎች በተኩላዎች መካከል እልካቸዋለሁ ብሏቸዋል ስለዚህ አብዛኛው መስዋይት በግ ነው ማለት ጻድቅ ነው በግ የዋሄትናት ይሄ በትርጓሜው የተብራራ ስለሆነ አብዛኛዎቹ ከሐዋርያት ጀምረው ከመምህራን ጀምሮ ከሊቃውንት ጀምሮ ከንጹሐን ምእመናን ጀምሮ ኀጢአት ሳይሰሩ እንደ በግ የታረዱ አሉ ቅዱስ ጳውሎስ በግ መታረድን ተመልከት እነዚህ በኦሪት ጊዜ ይሰው የነበሩት እንስሳት የሰማዕታት ምሳሌዎች እንደሆኑ አብራርቷል ቅዱስ ዳዊት በመዝሙር 43 44 ላይ ዕለት ዕለት እንደሚታረዱ በጎች ተቆጠርን ያለውን አንስቶ ሮም መልክቱ ምዕራፍ 8 ላይ እለት እለት የሚታረዱት በጎች የሰማዕታት ምሳሌዎች እንደሆኑ አስረድቷል ስለዚህ ተመልከት ምን ማለት ነው በኦሪት ያሉት የመስዋዕት እንስሳት እንስሳት ኃጢአትን ያስተሰረዩ ነበረ እና የሰማዕታት ምሳሌዎች ናቸው በዚያ የኦሪት መስዋዕት አንድ ልዩ መስዋይት አለ የደህንነት መስዋዕት የሚባላለ ያ የደህንነት መስዋይት የክርስቶስ ምሳሌ ነው እያንዳንዱ በግም እያንዳንዱ መስዋዕትም በግ በተለይ በጉ የክርስቶስ ምሳሌ ነው የክርስቶስ ምሳሌ ነው ቅዱስ ዮሐንስ እንዳለው ከክርስቶስ መከራ እንካፈላለን እንዳለው ከዚያ ነው የሚካፈሉ የእሱ አካላት ሆነው ነው የሚቆጠሩ እሱ ስላስደረባቸው ስለ እርሱ ምስክር ሆነው ምስክር ሆነው ዋጋ ስለሚከፍሉ በርሱ ይጠቃለላሉ ግን ራሳቸውን የቻሉ መስዋይቶች ናቸው እና ይሄ በአይሁድ አቶንመንት ይሉታል ይሄ የማስተስራያ ቀን የሚከበረው ፋሲካውን ባከብሩ በሰባተኛ ወር በአስረኛው ቀን ነው የሚውሉት በጾም ነው የመስዋየቱ ስርዓት ልዩ ነው የኃጢአት መስዋየት ፍየሎች ይቀርባሉ በዚያ ቀን ሁለት አውራ ፍየሎች ይቀርባሉ አንዱ ምድረ በዳ ይለቀቃል አንዱ ይሰዋል አንድ ወይፈን ይቀርባል መጨረሻ የደህንነት መስዋየት ሁለት በጎች ይቀርባሉ እና ፍየሎቹና በጎቹ ከህዝቡ ነው የሚቀርቡ ወይፈኑ አንዱ በግና አንዱ ወይፈን ደግሞ ከሊቀ ካህናቱ ነው የሚቀርበው እና ያ የደህንነት መስዋዕት የክርስቶስ ምሳሌ ነው ይህን ማንም ማንም አይተካውም የሰው ልጆች ደህንነት የተመሰረተው በክርስቶስ መስዋዕትነት ላይ ነው በዚህ ላይ ተመስርተው ደግሞ ጌታ እንደተናገረው እንደ በጎች በተኩላዎች መካከል እልካቸዋለሁ እንዳለው ተኩላዎች በጎቹን እንደሚበሏቸው በዚህ ዓለም ያሉ ጨካኞች ክርስቶስን የሚጠሉ የማይወዱ ወይም ያልተማሩ የማያውቁ በዚህ የመሳሰለው ሁሉ በጎች የተባሉ ጻድቃንን ሰማእታትን ሐዋርያትን ሰውተዋቸዋል እና ህይወታቸው እንደ መስዋዕት ነው ቅዱስ ጳውሎስም በፊልጵስዩስ መልእክቱ ምዕራፍ አራት ላይ ስለ ራሱ አሁን የእኔ ህይወት በመስዋዕት እንደሚደረግ ይሰዋል ብሏል ስለዚህ ቅዱስ ጳውሎስ ራሱን መስዋዕት ብሏል እና ሰማእታት በሙሉ የመስዋዕቱ እንስሳዎች ናቸው ፍጹም የሚያደርጋቸው ያ የተሰዋ አማናዊ የደህንነት መስዋዕት የክርስቶስ ስጋና ደም ነው ይሄና አምነው የሚሰዉት በሙሉ የዚህ መስዋዕት አካላት ናቸው እና ከዚህ መስዋዕት ውስጥ አንዱ የፍየል መስዋዕት ነው የፍየል መስዋዕት ማለት የሀጠ ሰማዕት ማለት ነው ሀጠአን የሆነበሩ ሰዎች እንኳ ለሰማዕትነት ከበቁ መስዋዕት ናቸው ክርስቶስ ይቀበላቸዋል ክብራቸው እንደ በጉ እንደ ቅዱሳኑ ነው አያንስም ስሬት ኃጢያት ያሰኛል እንዲያውም አሁን ኦሪዘሊያውያን ከሰባት እስከ ዘጠኝ ብታነበው አብዛኛው የኃጢአት መስዋዕት ፍየል ነው ስለዚህ ሀጢ እንኳን የነበረ ቢሆን አንድ ሰው ስለ ክርስቶስ መስክሮ ከሞተ አንገቱን ከሰጠ ፍጹም ሰማዕት ነው ይህንን በታሪክ ማስረዳት እንችላለን እንኳን ስለ ክርስቶስ የሞተ ሰው እንኳን ስለ ክርስቶስ የሞተ ሰው በኃጢአቱ ምክንያት ተመልከተ አሁን ፈያታዊ ዘየማንን ውሰደው ፈያታዊ ዘየማን የተሰቀለው ስለ ክርስቶስ አይደለም በኃጢአቱ ምክንያት ነው በኃጢአቱ ምክንያት እንኳ ተሰቅሎ በተሰቀለበት ሰዓት ክርስቶስን ስላመነ ብቻ ሰማእትነት ሆኖ ተቆጥሮለታል አዳምን ቀድሞ ገነትን ለመግባት የበቃው በዚያች ሰዓት ያደረገው ምስክርነት ምስክርነት ነው እኛስ ብሏል ለግራው ሽፍታ እንኳን ሲመልስለት የተቀበልነው ሞት የሚገባን እርሱ ግን ምንም ሳያደርግ ነው አለና ምስክርነት ሰጠ ይሙት በቃ ሽፍታ ነው በዚያች ሰዓት ግን ስለተቀበለው ስለሰጠው ምስክርነት ንጹህ መስዋዕት ሰማይት ሆኖ በክርስቶስ ዘንድ ወዲያው በዚያች ቅጽበት ምስክርነት አግኝቷል ዛሬ በገነት ከኔ ጋር ትኖራል በነገራችን ላይ አንዳንድ ክርስቲያን ሊቃውንት በዕለት አስተስሬዮ አሁን እኛ ዕለት የኦሪቱን በዓል ተክተን የምናቀብረው በስቅለት ነው ምክንያቱም የዕለተ አስተስሬው የደህንነት መስዋዕት ክርስቶስ ስለሆነ እና በዚያ ቀን ሁለት አውራ ፍየሎች ይቀርባሉ እና ከሁለቱ አንዱ ምድረ በዳ ይለቀቃል አንዱ ይሰዋል ክርስቶስን በተሰቀለበት ዕለት ሁለት አውራ ፍየሎች ማለት ሁለት አጣን በግራና በቀኝ አብረው ቀርበዋል አንዱ የግራው ሽፍታ ነው አንዱ የቀኙ ሽፍታ ነው አንዱ ምድረ በዳ ይለቀቃል ይላል የግራው ሽፍታ አምጾ ወደ ምድረ በዳ ሲሆን ወረደ የቀኙ ሽፍታ ግን መስዋየት ሆኖ ቀረበ እርግጥ በትርጓሜ ሁለቱም ፍየሎች የክርስቶስ ምሳሌዎች ይሆናሉ ለምን ስለ ሁላችንም ምድረ በዳ ሲኦል ወርዷል ክርስቶስ ሲኦል ወርዶ ነፍሳትን ገዛን አውጥቷል ተሰውቶ ሁላችንን ማስታርቋል የፍየል መስዋዕትናት የክርስቶስ ምሳሌ ሆኖ ያገለግላል የኃጢአት ስለዚ የሆኑ ሰዎች መከራውን ታግሰው ስለ ክርስቶስ መስክረው እስከ ሞቱ ድረስ ፍጹም ሰማዕታት ናቸው እና የመስዋይቱን እንስሶች የመስዋይቱን እንስሶች ሲሰዉ የታዘዘ ትእዛዝ ውስጥ አንዱ ምንድን ነው የሚለው አብዛኛው መስዋይት የመቃጠል መስዋዕት ነው የመቃጠል መስዋዕት ማለት ሰማዕትነት ነው ሌላ ምንም አይደለም ያን ነው የሚያስረዳው እግዚአብሔር ይቀበላቸዋል ማለት ነው ብልቶች ተቆራርጠው ሲሰ ሲሰዉ አንዱ የሚደረገው ነገር ምንድን ነው የእንስሳውን የውስጥ ብልት ለምሳሌ አንጀቱን የተመለከተ ጨጓራውን የተመለከተ ቆሻሻ ያላቸው አይደሉ አለም እነሱንና እግሮቹን ከሌሎቹ ብልቶች ይልቅ አጥበህ አቃጥላቸው ይላል ከመሰዋታቸው በፊት ይታጠባል ምን ማለት ነው ምን ማለት ነው ምንም መስዋይት ቢሆኑ ምንም ሰማየት ቢሆኑ የሚታጠብ ነገር ግን አላቸው ማለት ነው ያንን የሚያደርገው በዚያ በመስዋዕቱ እንስሳ ሊቀ ካህናት ነው አሁንም ይህን የሚያደርገው ሊቀ ካህናት ኢየሱስ ክርስቶስ ነው ስለዚህ ተመልከት የሚታጠበውን ቆሻሻውን ክርስቶስ ያነጸዋል መስዋዕት እስከሆኑ ድረስ መስዋዕት ድረስ ክርስቶስ ያነጻቸዋል ያጥባቸዋል ፍጹማን ያደርጋቸዋል ሙሉ ቅዱስ ሰማዕት ናቸው ይሄ በመጽሐፍ ቅዱስ ተደጋግሞ ተገልጿል በዘመነ ሰማዕታት በተፈጸመውም የነገር ተደርጓል ለምሳሌ ከፈያታዊ ዘይማን ይልቅ ደንበኛ የዚህ ምሳሌ የሚሆን አውራ ፍየል ወይም ፍጹም ኃጢአተኛ የኃጢአተኞቹም አውራ የሚባል ሰው በቅዱሳን መጽሐፍት ማንሳት በዚህ መጽሐፍት ማንሳት እንችላለን ስንክሳርን አሁን ስንመለከተው የሚናገረው በአብዛኛው የሰማዕታትን ጉዳይ ነው እና ከነዚያ ውስጥ አንዱ ሰማዕት አርያኖስ ይባላል አርያኖስ ማለት በግብፅ እንዴናው በሚባል በዚያ ዘመን እንዴናው ተብሎ በሚጠራ ግዛት የትልቁ የሮማ ግዛት አንድ ገዥ ነበረ እና የጥንቱ የሮማ ግዛት በአውሮፓ ከታች ከስፔን ስፓኝ ሙሉ መካከለኛውም ስር አጠቃሎ ይደርሳል በታች በአፍሪካ ከሞሮኮ እስከ ግብፅ ድረስ ይሄ የላይኛውን ክፍል እ ኢትዮጵያ ይቀራሉ እንጂ ይሄ በሙሉ ሜዲትራኒያንን ማህል አድርጎ ላይናታችሁ የአውሮፓው ገጽና የአፍሪካው ላይኛው ሰሜን አፍሪካ ሙሉ በሙሉ የሮም ግዛት ነበር እና በዚህ ግዛት ክርስቲያኖች ሲሳደዱ በነዚህ በየክፍሉ ካሉ ገዢዎች እጅግ ጨካኙ አራያኖስ ነው ስለዚህ የሮማ ነገስታት እነ ቀልጠያኖስ በጣም እንዲሰቃይ እንዲሰቃይ የሚፈልጉትን ክርስቲያን በሙሉ የሚልኩለት ለአራያኖስ ነበር ያን ሁሉ ሰዎች የገደለ ያረደ ያሰቃይ ይሄ ሰው መጨረሻ ላይ ራሱ ሰማዕት ሆኗል እንደዚህ ያለ አውራ ፍየል የለም እንደ አራያኖስ ያለ ጨካ የለም እንደ ያለ ኃጢአተኛ የለም እንደሱ ያለ በደለኛ የለም እንደሱ ያለ ክርስቶስን ያሳደደ የለም ተመልሶ ግን በአንድ ቅጽበት አምኖ በሰዎች ላይ ያደርገውን የነበረውን ተቀብሎ ሳይጠመገና ሳይጠመገና በሌሎቹ እንደሚደረገው ትምህርቱን በአግባቡ ሳይማር ሳይማር ይህን ሳያደርግ ተመልሶ ሰማዕት ሆኖ በመጽሐፋችን ላይ ተጽፎ በረከቱ ይደርብን ከምንላቸው አንዱ አርያኖስ ነው በደለኛ ሰው የትኛውም ሀጥ ሰው የትኛውም አውራፍየ ለመስዋየትነት ከበቃ በቃ በክርስቶስም ከተሰዋ ተሰዋ ንጹህ መሷየት ነው ያስተሰረያል ክርስቶስ በሱ ያድራል በውስጡ ያለውን ቆሻሻ ያነጻል እውነተኛው ሊቀ ካህናት ኢየሱስ ክርስቶስ ያጥዋል ያጸደዋል ንጹህ መስዋዕት ሆኖ ይቀበለዋል የእነዚህ ወንድሞቻችን ሞትና አሟሟት ክርስትና እንዴት ይታያል ሰማእታት ይኩኑ ክቡራነ ባህቤ ክሙ ሰማእታት በእናንተ ዘንድ ይክበሩ ይከበሩ ይላል ስለዚህ ከምናውቃቸው ሰዎች አንዱ በተለየ አደጋ እንደ ተደርጎ አይቆጠር መኖር ይችላሉ እነዚህ ሰዎች መኖር ይችሉ ነበር እነዛ ገዳዮቻቸው የሚሏቸውን ቢፈጽሙ መኖር ይችሉ ነበር አልፈጽምም እነዚህ ክቡራን ናቸው እና ማክበር መጸለይ በዚያ መንገድ ማክበር ነው ትምህርቱ በብዛት እየሰፋ ሲሄድ እናደርገዋለን አሁንም ይህም ባለማወቃችን ከበረከታቸው አንጎልም ግን ሰማዕት መሆናቸው አንድ ሰው በደንብ ሊገባው ያስፈልጋል ንጹሐን ሰማዕታት ናቸው ገዳያቸው በነገራችን ላይ ይገርማል እኮ የክርስቶስ ተካፋዮች መሆናቸውን ቀድሞ የመሰክረው እሱ ነው ይህን የሚመሰክረው ጠይቋቸው ካልፈጸሙለት ተነስቶ ነው እና በዚያ ዘመንም በዚያ ዘመንም ገዳዮቹ የሰማዕታት ምስክሮች ነበሩ ዛሬም እነሱ ምስክሮች ናቸው የሚገሉበት አገዳደል የሚሰጡት አዋጅ እንደዚህ ስለሆኑ ነው ብለው የሚገልጹት ገለጻ ንጹሐን እውነተኞች ሰማዕታት ለመሆናቸው ምስክሮች ናቸው እምቢ ስላሉ የመስቀሉ ተከታዮችና የዚያ እሱ የሚሰጣቸውን ቃል አልቀበል ስላሉ እሱ የሚጠቅሰውንና የሚጠቀምበትን ከቁራንም የሚያምጣው ከየትም እሱ ለመሰለው አላማ አምጥቶ እመኑ ተቀበሉ የሚላቸውን አለማለታቸውን ያስረዳልና ንጹሃን ሰማታት ናቸው እርግጥ የግብፅ ክርስቲያኖች ትምህርቱ በደንብ ከልጅነታቸው ጀምሮ እንደ ዘመናዊ ትምህርት በየእስከ 1 ኛ ክፍል ስለሚማሩት ሁሉም ክርስቲያኖች ያውቁታል እኔም ሰምቻለሁ ለምሳሌ አንዷ ባሏ የተገደለባት ሴት የቤቴ ባልሽ ስለመሞቱ ምሽ ይሰማ ምን ብሎ ጋዜጠኛ ሲጠይቃት የቤቴ ራስ በሰማይ ከክርስቶስ ጋር ሆኖ ለቤቴ ይጸለያል ነው ያለችው ለምሳሌ ዛው ግብፅ ውስጥ የሚኖር አንድ ስላም ጋዜጠኛ አራት ቀን ቆይታ አድርጓል 14 ክርስቲያኖች በተወለዱባት መንደር ማለት ነው እና እሱም የተደነቀው ምንድን ነው የግብፅ ክርስቲያኖች ወደዚያች መንደር ሲጎርፉ ነው የሰነበቱ ሲጎርፉ ግን የሚሉት እንኳን ደስ አላችሁ የሰማዕታት መንደር እያሉ በዝማሬ ነበር ያከብሩት የነበረው በዘመነ ሰማዕታትም እንደዛ ነው ይደረግ የነበረው ሲፈሩ እንኳን አይዞህ በርታ እንዳትሰቀቅ ነው የሚሉት እና ትምህርቱ ሲኖር እኛም ወደዛ ነው የምንሄደው ኛም ከዚያ የሚያንስ አይደለም እድሉ ቢገጥማቸው ይሄ የሚያለቅሱትም የኛ ወላጆች ከፍቅራቸው የተነሳ እና ሳያስቡት ስለሆነ ያለቅሳሉ እንጂ ከዚህ የተለየ ይሆናሉ ብዬ አላስብም ይሄን ያደርጋሉ መደረግም ያለበት ያ ነው መዘመር ነው ያለብን እነዚህ የክርስቶስ ሙሽራዎች ናቸው ታጥበዋል ነስተዋል ቅዱስ ዮሐንስ በራዩ ምዕራፍ ስድስት ላይ እንዳየው እነዚህ የታረዱት ነፍሳት ከመሰዋው ስር አየዋቸው ይላል እና ክርስቶስንም ጠየቁት በምድር የሚፈሰውን ደማችን የማትበቀል እስከ መቸ ነው አሉት ይላል እርሱም መለሰላቸው ገና ይህንን ሰማትነት የሚፈጽሙ ቁጥራቸው ያልተፈጸመ አለ ከዚያ በኋላ ይፈረዳል አላቸው ይላል ከዚያ በኋላ ነጭ ልብስ ለበሱ ይላል ከበሩ ይላል ራይ ሀያ ላይ ደግሞ በመጨረሻው ዘመን በሀሳዊ መሲህ የመጨረሻዎቹን ሰማዕታት መነሳትና ሰማዕታቱ መፈጸማቸውን ሊናገርና ከክርስቶስ ጋር ነገሱ ይላል እነዚህ በሙሉ ከክርስቶስ ጋር የሚነግሱ ናቸው ነገስታት ናቸው ስለዚህ እነዚህ ይዘመርላቸዋል ይዘመርላቸዋል ከእነሱ በረከት እንድንሳተፍ እንዲያደርሰን እንጸለያለን እንጂ ልክ በሌላ ሁኔታ ለንሳ ሳይበቃ እንደሞተ ሀጥ አይለቀስላቸው ከፍቅር የተነሳ ቢለቀስ እንኳን ያ የፍቅር እንባ ነው እንጂ አሟሟታቸው የሚያስለቅስ አይደለም አሟሟታቸው የሰማእትነት ነው አሁን እነዚህ ሰላሳዎቹ ቁጥራቸው ታውቋል ስማቸው ላይ ይታወቅ ይችላል በዘመነ ሰማታትም የብዙዎቹ ምሳሌ እስከ ሺህ አራት መቶ አይደለም አስር ሺህ ድረስ የሚሰዉ ክርስቲያኖች ነበሩ ስምንት መቶ ሰባት መቶ በየለቱ ማህበራነ ገሌ እየተባሉ ይታወሳሉ በስንክሳርም ላይ እንዲያ እየተባሉ ይጠራሉ አሁን ሰማዕታተ ናግራን አግራን እንደምንላያቸው ሰማእታተ ሊበያ በዚህ ቀን የተደረጉ እያሉ ይታሰባሉ ከበረከታቸው እንተሳተፋለን